ሲጠበቅ የነበረው የእስራኤል ጥቃት በኢራን ላይ ዛሬ ተፈጽሟል በኢራን ላይ ጥቃት ከፈጸምን በኋላ አለም ሀያልነታችንን ይረዳል ያሉት የእስራኤል መከላከያ ሚኒስትር ጋላንቲም በዛሬው ዕለት እንደተናገሩት ጥቃት በኢራን ላይ ፈጽመዋል የእስራኤል መከላከያ ሚኒስትር ዮአፍ ጋላንቲም በኢራን ላይ ጥቃት ከተፈጸመ በኋላ አለም ያላቸውን ሀያልነት እንደሚረዳ እናም ጠላት ትምህርት እንደሚወስድ ለአየር አባላቱ ከዛሬ ጥቃት ሁለት ቀናት በፊት ቀደም ብለው መናገራቸውን ሮይተርስ መዘገቡ ይታወሳል እስራኤል ትህራን በስድስት ወራት ውስጥም ከአራት ሳምንታት በፊት ለሁለተኛ ጊዜ በእስራኤል ላይ ለፈጸመችው ቀጥተኛ ጥቃት የበቀል እርምጃም እስራኤል በኢራን ወታደራዊ ዕላማዎች ላይ የፈጸመችው ጥቃት የደረሰው ጉዳትም ዝቅተኛ መሆኑንም ትራን ገልጻለች ኢራን የአየር መከላከያዎቿ የእስራኤልን ጥቃት በተሳካ ሁኔታ ማክሸፍ እንደቻሉ ና የደረሰውም ጉዳት የተወሰነ ነውም ብላለች በበኩሏም በዛሬ ንጋት ላይ እስራኤል በኢራን የሚሳኤል ማምረቻ ፋብሪካዎችና ሌሎች ወታደራዊ ኢላማዎች ላይ ጥቃት ሰንዝሯል እስራኤል በዚህ ወር መጀመሪያ አካባቢም ከኢራን ለተፈጸመባት የሚሳኤል ጥቃት የአጽፋ እርምጃ ነው ያለችውን ጥቃት ዛሬ ማሌዳ ላይ በኢራን ወታደራዊ ኢላማዎች ላይ ፈጽማለች የኢራን አገዛዝ በእስራኤል ላይ ለወራት በተከታታይ ላደረሰችው ጥቃቶችም ምላሽ ለመስጠት በአሁኑ ጊዜም የእስራኤል መከላከያ ሰራዊት በኢራን ውስጥ በሚገኙ ወታደራዊ ላ ከተማዎች ላይ የተጠኑ ጥቃቶችን እየፈጸመ ነው ስልም የእስራኤል ጦር ጥቃቱን አስታውቋል ከሰዓታት በኋላም የእስራኤል ጦር ጥቃቱ እና አላማውን ማሳካት መቻሉን ተናግሯል የኢራን መገናኛ ብዙሃን እስራኤል በቴራን ላይ ለወሰደችው እርምጃም ተመጣጣኝ ምላሽ እንደሚሰጥ ባለስልጣናት መናገራቸውን ዘግበዋል የአየር መከላከያ ሥርዓቷ ከእስራኤል የተሰነዘረውን ጥቃት በተሳካ ሁኔታ መከላከል ችሏል ያለችው ኢራን በበኩሏም በትህራን ኩዘስታን ላም ግዛቶች በሚገኙ ወታደራዊ ኢላሞች ላይ መጠነኛ ጉዳት መድረሱን ይፋ አድርጋለች ሐማስ በጥቅምት ሰባት በእስራኤል ላይ ጥቃት መፈጸሙን ተከትሎም በታሪካዊ ባላንጣዎች ተህራን እና ቴላቪቭ መካከል ያለው ውጥረትም ከፍ ብሎ ታይቷል እስራኤል ከባለፈው ወር ጀምሮ በሊባኖስ በአየር እና በእግረኛ ጦር የሚታደርሰው ጥቃት ተጠናክሮ በቀጠለበትም የአካባቢው ውጥረት የተባባሰ መምጣት ኢራን እና አሜሪካን በቀጠናው ግጭት ተሳታፊ እንዳያደርግም ከፍተኛ ስጋት አንዣቧል የእስራኤል ጦር በማለዳው ጥቃት ቦምብ ጣይ አውሮፕላኖችን እና ሚሳኤሎችን ጥቅም ላይ ስለማዋሉም ሮይተርስ ዘግቧል ኢላማዎች የኢነርጂ መሰረተ ልማቶችን እና የኢራንን የኒኩሌር ጣቢያዎችን አለማካተታቸውን የተነገረ ሲሆን ኢራን ከዚህ ቀደም የሰራችውን ስህተት በመድገም በእስራኤል ላይ ጥቃት የምትፈጽም ከሆነም በተመጣጣኝ ምላሽ ለመስጠት እንገደላልን ብሏል ጦሩም ሃይማኖታዊ መሪ አያቶላ አሊ ሐሚንም ሰራዊቱ ለማንኛውም የእስራኤል ጥቃት ምላሽ ለመስጠት በርካታ እቅዶችን እንዲያዘጋጁ ትእዛዝ ስለመስጠታቸውም ትላንት መዘገቡ ይታወሳል የኢራን ባለስልጣናትም እስራኤል በኢራን የኒኩሌር እና የነዳጅ ማውጫ ስፍራዎች ላይ ጥቃት የምትፈጽም ከሆነም ኢራን የአጸፋ ምላሽ ትሰጣለች ብለውም ነበር ነገር ግን የእስራኤል ጥቃት በወታደራዊ ካምፖች የሚሳኤል መጋዝኖች እና ሰው አልባ አውሮፕላኖች ብቻ ላይ የተገደበ ከሆነም ኢራን ምላሽ እንደማሰጥም ተናግረው ነበር ከዚህ ባለፍም በወታደራዊ ካምፖች እና መጋዘኖች ላይም የተገደበው ጥቃት ከፍተኛ ጉዳት ካደረሰም ኢራን የበቀል እርምጃ ሊትወስድ እንደምችልም ተነግሯል ከዚሁ በተያዘም እስራኤል ዛሬ ማለዳ በኢራን ላይ የአጸፋ እርምጃ መውሰዷን ተከትሎም ኢራን በሁሉም መስመሮች ላይ በረራውን አቋርጣለች የሀገሪቱ ሲቪል አብየሽን ባለስልጣንም በቀጣይ መግለጫ እስኪሰጥ ድረስ ከኢራን የሚነሱ ሆነም በኢራን የሚያርፉ በረራዎች ተቋርጧል ብሏል። ኢራንን መነሻ እና መዳረሻቸውን ወደ ሀገሪቱ ያደረጉ ሁሉንም በረራዎች እንዲቋረጡ ማድረጓን አስታውቃለች የሀገሪቱ ሲቪል አቪሽን ባለስልጣን ቃል አቀባይ ጃፌር የዝርሉ በቀጣይ እስክና እስካሳወቅ ድረስ ሁሉም በረራዎች ተቋርጠዋል ማለታቸውን የኢራኑ ብሔራዊ የዜና ወክል ኢርና አስነብቧል ተራን በረራዎች እንዲቋርጡ ያደረገችው በእስራኤል ከተሰነዘረባት ጥቃት ከሰዓታት በኋላ ነው የበረራ መረጃዎችን የሚያጋራው ፍላይት ራዳር የእስራኤልን ጥቃት ተከትሎ የኢራን የአየር ክልል ከአውሮፕላኖች ነፃ መሆኑን የሚያሳይ ምስል አጋርቷል የኢራን አየር ኃይል እስራኤል በተራን ኩዝስታንና ኢማን ግዛቶች ሊፈጽመው የነበረውን ጥቃት ማክሸፉ መቻሉንም ገልጾል በተወሰኑ አካባቢዎች መጠነኛ ጉዳት መድረሱን የጠቀሰው ታስሚን የዜና ወክል በበኩሉም ቴህራን ለቴልቪቭ ጥቃት አጽፋውን እንደምትመልስ መዛቱን ምንጮች ጠቅሶ አስነብቧል የእስራኤል ጦር ቃል አቀባይ ዳንኤል ሃጋሪ በሰጡት መግለጫም እስራኤል ግቧን አሳክታለች እስራኤልን የሚተነኩሱ ከባድ ዋጋ ይከፍላሉ ስሉም ተደምጧል ቴራን ሌላ ዙር ጥቃት በእስራኤል ላይ ከፈጸመች ቴልቪቭ ከበድ ያለ የአጽፋ እርምጃ እንደምትወስድም መናገራቸውን ሮይተርስ ዘግቧል መልእክታችን ግልጽ ነው እስራኤል ላይ አደጋ የሚደቅንና ቀጠናውን ወደ ከፋ ውጥረት የሚከት አካል ከባድ ዋጋ ይከፍላል ስሉም ጋላንቲ ተደምጧል እስራኤል የዛሬውን ጥቃት የፈጸመችው በጥቅምት ወር መጀመሪያ ኢራን 200 በሚጠጉ ባሌስቲክ ሚሳኤሎች ለፈጸመችባት አጸፋውን ለመመለስ እንደሆነም ተገልጿል ቴራን ግን ወታደረው ተቋማት ላይ ያነጣጠረው ጥቃት መጠነኛ ጉዳት ማድረሱን ከመግለጽ ውጭም እስራኤል ስኬታማ ነበር ስላለችው የአጸፋ ጥቃት ትጉዳት ጉዳት ዝርዝር መግለጫ አልሰጠችም በኢራን በተፈጸመ ጥቃት አስር የጸጥታ ኃይሎች መገደላቸው ተገለጸም ትህራን 1200 ኪሎ ሜትር ርቃ በምትገኝ ከተማም ለተፈጸመው ጥቃት እስካሁን ኃላፊነቱን የወሰደ አካል የለም እስራኤል በኢራን በፈጸመችው የአጸፋ እርምጃም ሁለት ወታደሮች መገደላቸውን የኢራን አብዮታዊ ዘብ አስታውቋል በደቡብ ምስራቅ ኢራን በተፈጸመ ጥቃትም አስር የጸጥታ ኃይሎች ተገድለዋል ተብሏል በኮንቮይ ሲጓዙ የነበሩት ፖሊሶች ከትህራን በ1200 ኪሎ ሜትር ርቃ በምትገኝ የሚገኘው ጎላር ኩህ ከተማ ነው መገደላቸው የተገለጸው ታስኒም እና መሄርን ጨምሮም የኢራን መገናኛ ብዙሀን በጥቃቱ ስለደረሰው ጉዳት እንጂ ሌሎች ዝርዝር መረጃዎችን አላወጡም የኢራን ብሔራዊ ዜና አገልግሎት እርናም በፖሊስ ኮንቮይ ላይ በህገ ጥቃት ደርሷል ከማለት ውጭም ተጨማሪ ማብራሪያም አልሰጠም የከተማው ፖሊስ ከጥቃቱ ጀርባ ማን እንዳለ ጥርጣሬውን አልገለጸም እስካሁን ሀላፍነቱም የወሰደ አካል የለም ብሏል አስር ፖሊሶች የተገደሉበት ጥቃትም እስራኤል ለጥቅምት መጀመሪያው የኢራን የባሌስቲክ ምሳይል ጥቃት ምላሽ በሰጠችበት በሳታት ውስጥ የተፈጸመ ነውም ተብለዋል እስራኤል በኢራን ምዕራባዊና ደቡባዊ ምዕራብ ክፍል በሚገኙ ወታደራዊ ጣቢያዎች ላይ ያነጣጠረው ጥቃት የሁለት ወታደሮች ህይወት ማለፉ ተዘግቧል የኢራን የውጭ ጉዳይ ሚኒስትር በወታደረው ተቋማት ላይ አነጣጥሮ ለተፈጸመው የእስራኤል ጥቃትም ቴሄራን አጸፋውን የመመለስ መብት አላትም ብለዋል እስራኤል በበኩሉ ተራን ሌላ ዙር ጥቃት ፈጸመች ከባድ ዋጋ ትከፍላለች ስትልም ዝታለች አስር ፖሊሶች ከተገደሉበት ጥቃትም ከእስራኤል ጋር ስለመገናኘቱ እስካሁን የታወቀ ነገር የለም የሐማስ መሪ ግድያን ኔታንያሁ የጋዛውን ጦርነት ለመቋጨት ሊጠቀሙበት እንደሚገባም የቀድሞ የእስራኤል ጀነራል ተናገሩም የኔታንያሁ አስተዳደር ታጋቾቹን ማስመለስና ወደ ድንበር አካባቢ ተመልሶ ደህንነትን ማጠናከር ላይ ትኩረት ሊያደርግ ይገባልም ተብሏል ጠቅላይ ሚኒስትሩ ከጋዛ ለመውጣት ግልጽ ስትራቴጂ የላቸውም በሚል እየተተቹ ነው ጡረታ የወጡት የእስራኤል ጀነራል ጂዮራ ኢላንዲ የኔታንያሁ አስተዳደር ይህን አጋጣሚ ታጋቾችን ለማስመለስና ጦርነቱን ለማስቆም የማይጠቀሙበት ከሆነም እስራኤል ለአመታት የተራዘመ ጦርነት ውስጥም እንደምትዘልቅ አስጠንቅቀዋል ከሲኒዋር ግድያ በኋላም የኔታንያሁ ከጋዛ የመውጫ ስትራቴጂ ከሚጠይቁና ከሚተቹ የቀድሞ የመከላከያ አመራሮች መካከልም ኢላንድ አንዱ ናቸው የእስራኤል ተደራዳሪዎች የተኩስ አቁም ስምምነት እናም ታጋቾችን በማስለቀቅ ላይ ለረጅም ጊዜ የቆየውን ድርድር ለመቀላቀል በዚህ ሳምንት መጨረሻ ወደ ኳታር እንደሚበሩ የኔታንያሁ ጽፈት ቤት ቤትም አስታውቋል ነገር ግን የሐማስ አቋም ምን ሊሆን እንደሚችልም እስካሁን የታወቀ ነገር የለም